በአገራችን በሙስሊምም በክርስቲያንም ስለ ጾም ምንም አዲስ አይደለም። ኪሞን ከጾም ጋር ኮምባይን አድርጎ ማድረግ ለካንሰር ውጤታማ የሆነ መንገድ እንደሆነ የተለያዩ ጥናቶች ያሳያሉ። እንደዚህ አስፈሪ የሆኑትን በሽታዎች በጾም ሪቨርስ ማድረግ ይቻላል። ሰላም እንዲናችሁ አዚብናሹ ተከታታዮች። በዛሬው ለት ለእናንተ የሚጠቅም በጣም ሊያበረታታችሁ የሚችል ኢንፎርሜሽን ይዤላችሁ መጥቻለሁ። በቀድሚያ ግን ለዚህ ቻናል አዲስ የሆናችሁ ሰዎች አዚብ እባላለሁ። ባክግራውንድ ኒውትሪሽን ላይ ነው ምግብ መድኃኒት ነው በሚል አላማ ዙሪያ በርካታ ቪዲዮዎችን ለረጅም አመታት እየሰራ ቆይቻለሁ። እነዚህን ስራዎች ለማየት ከፈለጋችሁ ከዚህ ቪዲዮ በታች ሊንኩን ተውላችኋለሁ እንድትመለከቷቸው አበረታታችኋለሁ። በተጨማሪ ደግሞ በሳምንት ከሶስት ከአራት ቪዲዮ በላይ የተሰራ ፖስት የተደረገ ነው። አሁን እነዛ ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግ የደውሉን ምልክት በመጫን ፈጥኖ ወደ እናንተ እንዲደርሳችሁ አድርጉ። ያም ደግሞ ለሰዎች ሼር በመታደርጓቸው ጊዜ እኔን ይጠቅመኛል ያበረታታኛል። ወደ ቪዲዮ ኒድ ዛሬ ይችላችሁ የመጣሁት የጾም ጥቅም ነው። ስንጾም ምን ያህል እንደምንጠቀም እናንተንም ለማበረታታትና የጾም ጥቅም ደግሞ ምን ምን እንደሆኑ ስታቁ ሞር ኢንካሬጅ እንድትሆኑ ብዬ ያዘጋጀሁት ቪዲዮ ነው ዛሬ። ጾም እንግዲህ በአገራችን እናቃለን ለተለያዩ የሃይማኖት ለመመዶች እንጠቀመዋለን። በአገራችን በሙስሊምም በክርስቲያንም ስለ ጾም ምንም አዲስ አይደለም አይደለ መንፈሳዊ ነገርን ብቻ እንድናስብ ነው አላማው። ስንጾም ግን ሁለት ጥቅም እንዳለው በዛው እንድትረዱ ነው። ይሄ ለስጋችንም በጣም ትልቅ ጠቀሜታ እንዳለው ለብዙ አስቸጋሪ ለሆኑ በሽታዎች መፍትሄ እንደሆነ በዚህ አጋጣሚ እንድታቁና ስንጾም በጣም የሚገርም ነገር ሰውነታችን የሚያረጋው ነገር አለ። በተለይ ረጅም ጾም ረጅም ቀን መጾም ስትጀምሩ እንደ ባለፈው የተሰሩትን ቪዲዮዎች አይታችኋል ራሳችሁን እያበረታታችሁ እያጠነከራችሁ ወደዛ ደረጃ ስትደርሱ ከሶስት ቀን በላይ መጾም ስትጀምሩ አራት ቀን ሲሆነው ማለት ነው ጾማችሁ ሶስት ቀን ሳትበሉ በውሃ ቆይታችሁ ወደ አራተኛው ቀን ስትደርሱ ሰውነታችሁ ምን ማድረግ ይጀምራል? ምንም ምግብ እንደማይመጣ ጠብቆ ምግብ እንደማይመጣ ሲያውቅ ዳሜጅ የሆኑትን ሴሎች የመብላት አጋጣሚ ያገኛል ማለት ነው ራሱን ያው ሰርቫይቭ ለማድረግ። እነዛ ዳሜጅ የሆኑ ሴሎች ደግሞ ካንሰር ሊሆን ይችላል። የተለያዩ ሰውነታችን ውስጥ ቢውልድ ያደረግናቸው ለዘመናት የተቀመጡ ጤናን የሚያውኩ የኛን ጤና ወደ መጥፎ ደረጃ ይዘው ሊሄዱ ያሉ ካሉ እነሱን ክሊን በማድረግ ይጠቀማል ይመገባል ማለት ነው። ያ ሁኔታ ቶፈጂ ይባላል ራስን ሰልፍ ኢት ራስን የመብላት ሁኔታ ማለት ነው። እና ራስን እየበላ ራስን ክሊን ያደረገ ይቆያል ማለት ነው። ከሶስት ቀን በኋላ የሚያደርገው ፕሮሰስ ነው። አንድ በጣም የሚገርም በጾም የሚገኝ ቤኒፊት ልንገራችሁ። አሁን ለምሳሌ በካንሰር የታመመ ሰው ኪሞ እንዲያደርግ ቢነገረው ኪሞ ከመድረጉ ቀደም ብሎ ቢጾም ከዛ በኋላ ወደ ኪሞ ቢሄድ ካንሰሩንም ለመግደል ቀላል እንደሆነ በጣም ብዙ ጥናቶች ያሳያሉና ብዙ ጊዜ ኪሞ የታዘዘላቸው ሰዎች ፈቃደኛ ቢሆኑ ዶክተሮቻቸው ይሄንን አንድ ላይ ኮምባይን አድርገው ቢሰሩ በጣም ጥሩ ውጤት እንደሚያገኙ ይነገራል። ከዛ ከኪሞ በኋላ ደግሞ ቢጾሙ 3 ቀን እንደዚሁ ውስጣቸው የገባውን የኪሞ ለማጽዳት በጣም እንደሚጠቅም ጥሩ መንገድ እንደሆነ ነው የሚነገረውና ይሄን ነገር በራሳችሁ መንገድ ቼክ አድርጉት። በኢንፎርሜሽን ደረጃ ለእናንተ ለጠቆማችሁ ብዬ ነውና ኪሞን ከጾም ጋር ኮምባይን አድርጎ ማድረግ ለካንሰር ውጤታማ የሆነ መንገድ እንደሆነ የተለያዩ ጥናቶች ያሳያሉና የቶማስ ሰንፍሪ የሰራውን ስራዎች ብትመለከቱ በሱ ስር የተሰሩ ስራዎች መጽሐፎችን ብታዩ በጣም ጥሩ ነው። የኪዶ ዳይትንና ጾምን አንድ ላይ በማገናኘት ካንሰርን እንዴት ትሪት ያደረገ እንዳለ የሰራቸው ብዙ ስራዎች አሉና እናንተ በራሳችሁ ይሄንን ብታዩ መልካም ነው። ሌላው ደግሞ የአሮ ኢሚኒ በሽታ ማለት ነው።
አሮ ኢሚኒ ዲዚዝ ተብሎ የሚጠራው በጣም መጥፎ በሽታ ነውና መድኃኒት ለሱ ለማግኘት ያው የሚያቆይ ነው እንጂ መድኃኒት የለውም በህክምና ደረጃ። ነገር ግን ጾም አሮ ኢሚኒ በሽታ ዲዚዝ የሚባለው ምንድነው? ሰውነታችን ራሱን በራሱ አታክ የሚያደርግበት። አሁን አንዳንዱ ምን ያደርጋል? ኩላሊታችን ዳሜጅ ሆኖ ራሱን እስከሚያጠፋ ድረስ እስከመጨረሻው አታክ የሚያደርግ ማለት ነው። ኢሚኒታችን ራሱን በራሱ አታክ ያደርጋል። ሌላው ደግሞ ጆይንት ሊሆን ይችላል። ጆይንታው መገጣጠሚያችን እሱን ራሱ ኢሚኒቲያችን በስተት ነው የሚሉት ራሱን በራሱ አታክ ያደርጋል። እና ያ በቃ መቆም አቅቶን ዊልቸር ላይ እስከምንቀመጥ ድረስ ማለት ነው። ሌላው ደግሞ ብሬን አካባቢ ያለውን እንዲሁ ከስፓይናችን ጋር ስለሚገናኝ ያንን አታክ ሲያደርገው አሁንም እንደዚህ ዊልቸር ላይ የመቀመጥ አጋጣሚ ነው የሚሆነው። እና ይሄን እንደዚህ አስፈር የሆኑትን በሽታዎች በጾም ሪቨርስ ማድረግ ይቻላል። በጣም ነው የሚገርመው። እና ምንድን ነው የሚያደርገው? ስንጾም ረጅም ጊዜ መጾም ስንለማመድ ይሄ ኢሚኒቲያችን እንደገና ቢሄቭ እንዲያርግ ጥሩ ቢሄቨር እንዲኖረው ወደ ኖርማል ስራው እንዲመለስ ያስገድደዋል። እና ብዙ ሰዎች መፍትሄ ያገኙ ነው። በተለይ ይሄንን ጾም በኪሮጀኒክ ዳይት አስደግፋችሁ ስታረጉት ደግሞ ፈጣን ለውጥ ታገኛላችሁ። ይሄ መቼም በጣም ትልቅ የምስራች ነው። ደግሞ ደስ የሚለው ምንድነው? ምንም ገንዘብ አይጠይቅም። በጣም ብዙ ነገሮች ለኛ ህይወት የሚጠቅሙ ለሰው ልጅ የሚጠቅሙ ነገሮች አብዛኞቹ ነፃ ናቸው። እነዚህ ነፃ ነገሮች በጥንካሬ የምናገኛቸው ጠንክረን በመስራት የምናገኛቸው ናቸው። ስለዚህ ጠንክራችሁ ጾምን ተለማመዱ። የዛሬው ቪዲዮ ይሄን ይመስላል። እናንተን ለማበረታታት ነው ይዤ የመጣሁት። ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግ የደውሉን ምልክት በመጫን ፈጥነው ወደ እናንተ እንዲደርሳችሁ አድርጉ። ያም ደግሞ ለሰዎች ሼር በመታደርጓቸው ጊዜ እኔን ይጠቅመኛል፣ ያበረታታኛል። ተጠቀሙበት። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።